ይህ ልዩ ሴሚናር ፍትሃዊ ወደብ አጠቃቀም ለአፍሪካ ቀንድ ዘላቂ ሰላምና ልማት ጂኦፖለቲካዊ፣ ኢኮኖሚያዊ፣ ሕግና ዲፕሎማሲያዊ ምልከታ በሚል ርዕሰ ጉዳይ ላይ ይህንን አስመልክቶ ለዩኒቨርሲቲያችን ፕሬዚዳንት ዶክተር ሳሙኤል ክፍሌ የመክፈቻ ንግግር ያደርጉልናል። ክቡራና ክቡራት፣ ዩኒቨርሲቲው አስገዝነትን በሙሉ አቅሙ መጠቀም ሲጀምር ዩኒቨርሲቲው የሐሳብ መድረክ መሆኑን የሚያረጋግጥበት ባህል መገንባት ለዛሬው በዩኒቨርሲቲ ደረጃ ሰሞነኛ የሆነውን የአፍሪካ ቀንድ የተመለከተ የፍትሐዊ ወደብ አጠቃቀም ለዘላቂ ሰላምና ልማት የጂኦፖለቲካዊ ኢኮኖሚያዊና የሕግና ዲፕሎማሲ ምልከታ ላይ ውይይት የሚደረግ ይሆናል። የአፍሪካ ቀንድ በራሱ ልዩ ባህሪያት ያሉት አካባቢ ነው። የቅኝ ግዛት ድንበር ለመንግስታት እንጂ ለህዝቦች ብዙም ትርጉም የማይሰጥ ነው ቢባል ከእውነት ብዙም አያርቅ ነው። በኬንያና በኢትዮጵያ በኬንያው መርሳቤት ግዛትና በኢትዮጵያው በኛው ቦረና ዞን የሚኖሩ ቦረናዎች ሞያሌ ላይ ያለው ድንበር ምናቸው እንደሆነ በሳይንስ አይን መመርመር ይገባል። በጅቡቲ በኢትዮጵያ በኤርትሪያ የሚገኙ አፋሮች፣ በሶማሌ በኬንያ በሶማሊያ የሚገኙ ሶማሌዎች እና በሌሎች አካባቢዎች ያሉ በሁለት ሀገራት እንዲኖሩ የተደረጉ በቅኝ ግዛት ድንበሮች የተከለሉ ህዝቦች በአስተዳደር ወሰንና በድንበር መካከል ያለውን ትርጉም ብዙ የሚረዱት አይመስልም። በሌላ መልኩ እነኚህ ህዝቦች የጋራ ታሪክ፣ ተስፋ፣ ፈተና የሚጋሩ ነገር ግን በመካከላቸው ያለው መደበኛ የንግድ ልውውጥ ደግሞ በጣም ዝቅተኛ በሚባል ደረጃ ያለ ነው። ይህ የትብብር ጉድለት በጋራ ለመልማትና ለማደግ ያለውን ትልቅ አቅም እንዲቀጭጭ፣ ዜጎቻቸው በድህነት እንዲማቅቁ፣ ስደትን እንዳማራጭ እንዲይዙ፣ አካባቢውም ያለመረጋጋት መገለጫ እንዲሆን አድርጎ ቆይቷል። ዛሬ ዓለም ከደረሰበት ስልጣኔና የትብብር ደረጃ እንደዚሁም እየተፈጠረው ካለው የኃይሎች መመጣጠን እና መገዳደር አንጻር የአፍሪካ ቀንድ አገራት፣ ህዝቦችና መንግስታት ወደብን ጨምሮ ያላቸውን የተፈጥሮና የሰው ሀብት በጋራ አስተባብረው ቢጠቀሙ ሊደርሱበት የሚችሉት የብልጽግናን ደረጃ ምሁራን ተመራምሮ እንዲደርሱበት ተወያይተውም መፍትሄ እንዲያቀርቡ ይጠበቃል። ስለሆነም ነው ይህንን መድረክ ያዘጋጀ ነው። አቅራቢዎች መልካም ጊዜ እንዲሆንላችሁ፣ ተወያዮችም መልካም እውቀት የምናገኝበት እንዲሆንልን እመኛለሁ። በጣም አመሰግናለሁ። ዛሬ በዚህ ውይይት ላይ የሚሳተፉ ምሁራንና በርካታ ልምድ ያላቸው በጉዳዩ እዚህ ከመካከላችን ይገኛሉ። አንደኛ በለጠ በላቸው፣ ሁለተኛ ዶክተር ማቴዎስ ንሰሙ፣ ሶስተኛ አምባሳደር እብራሂም እድሪስ ናቸው። የመጀመሪያ ተናጋሪያችን ዶክተር በለጠ በላቸው ናቸው። ቁልፍ የኢኮኖሚ የስትራቴጂ እና የደህንነት ሳቢዎች የዚህን አጀንዳ ፋይዳ ያጎሉታል። ከህዝብ ብዛት፣ የተፈጥሮ ሀብት፣ የታሪክ፣ የወታደራዊና ኢኮኖሚያዊ ቁመና በመነሳት የቀጠናው ልዕለ ሀያል ወይም ሄጅሞን ለምትሆን አገር ኢትዮጵያ የባህር በር አልባ መሆን በእርግጥም ያስቆጫል። የኢትዮጵያ የባህር በር አልባነት የቅርብ ዘመን ክስተት መሆኑ ብሎም ከዓለም አቀፍ የውሃ ክልል በ60 ኪሎ ሜትር ርቀት ላይ የመገኘቱ እውነታ ተጨማሪ ግፊት መፍጠሩ አያጠያይቅም። የባህር በር ጥያቄ የአብዛኛው የኢትዮጵያ መንግስታት እና የሁሉም ትውልዶች ቀዳሚ አጀንዳ ሆኖ ቆይቷል። የኢትዮጵያ የባህር በር ጥያቄ መሳካትም ይሁን መኮላሸት በሶስተኛ ወገኖች መልካም ፍቃድ ላይ ጭምር የተመሰረተ መሆኑ ነው። ከነኚህ ጫናዎች በመነጨ በአመዛኙ የአገር ሉዓላዊነትን በተወሰነ ደረጃም የመንግስት ስልጣንን ለማረጋገጥ ሲባል የባህር በር ጉዳይ በሁለተኛ ደረጃ አጀንዳነት ሲስተናገድ በተደጋጋሚ ተስተውሏል። ነገር ግን
የውስጥ ሰላምና መረጋጋት ብሎም የአገረ መንግስት ቁመና መረጋጋት ቀዳሚ ተግባር መሆኑ አያጠያይቅም። ከባህር በር ባለቤትነት በመለስ አጎራባች ወደቦችን እንደ ግል ንብረት መገልገል የተቻለባቸው ግዚያቶች ነበሩ። የጅቡቲ ወደብንና የባቡር መስመሩን በተመለከተ የተተገበረው ልዩ የተጠቃሚነት መብት እንዲሁም በኤርትራ መልካም ፈቃድ ከ1983 እስከ 1990 የአሰብ ወደብን ማስተዳደር መቻሉ በዋቢነት ይጠቀሳል። ከ90 በመቶ በላይ የሚሆነውን የኢትዮጵያ የገቢና ውጭ ንግድ ከምታስተናግደው ከጅቡቲ ጋር ያለው የወደብ የባቡር እና የመንገድ ግንኙነት ቢቀጥልም የቀደሙ መብቶች እየተሸረሸሩ እና የአገልግሎት ክፍያው እየናረ መምጣቱ የአደባባይ ምስጢር ነው። ባለንበት ጊዜ በኤርትራ ወደቦች የመጠቀም ፍላጎቱም አልተሳካም። እንዲሁም በበርበራ ሶማሊላንድ፣ ላሙና ሞምባሳ ኬንያ እና ፖርት ሱዳን እና ፖርት ጎዳ ሱዳን ወደቦች ለመገልገል የተደረጉ ጥረቶችም የታሰበውን ውጤት አላስገኙም። የቀይ ባህር፣ የህንድ ውቅያኖስ፣ የፐርሺያን ገልፍ እና የሜዲትራኒያን የውሃ አካላት የውስብስብ የኃይል አስተላለፎች ማዕከል ናቸው። ቀጠናው በኢንዶ ቻይና አካባቢ ለሚስተዋለው የሃያላኑ ውጥረት ተቀጥላ የመሻኮቻ ሜዳ ጭምር ነው። የመካከለኛው ምስራቅ አገራት ለወታደራዊ ኢኮኖሚያዊ ስትራቴጂያዊ የበላይነት ሲፋለሙበትም ቆይተዋል። የአረብ ስፕሪንግ እስኪያቀዘቀዘው ድረስ በተለይ ሊቢያና ግብጽ በሰሜን አፍሪካና በተቀረው የአረብ ቀጠና ተሰሚነታቸውን ለማጉላት ጥረዋል። የዚህ ቅሪት አሁንም በሞሮኮና በአልጄሪያ መካከል ይስተዋላል። በአረብ ሊግ በኩል የመካከለኛውን ምስራቅ ፖለቲካ ስትዘውር የቆየችው ግብጽ መሪነቷን ለገልፍ የፔትሮ ዶላር ሃያላን ለማስረከብ ብትገደድም ከእስራኤል ፍልስጤም ውዝግብ ጋር በተያያዘ በመታራምደው አቋም ወሳኝነቷን አስቀጥላለች። የሲዩዝ ካናል ባለቤትነቷ እና በቅርቡ ከአስዋን ግድብ በስተምስራቅ የከፈተችው ትልቁ የበረንስ ወታደራዊ ሰፈር በቀይ ባህር ላይ ያላትን ተሰሚነት ያጎላዋል። የገልፍ ሀገራት በተመሳሳይ መልኩ ለቀጠናው የበላይነት የማያቋርጥ ትግል እያደረጉ ይገኛሉ። የገልፍ ሀገራትን በሁለት ጎራ የከፈለው ሽኩቻ እስካሁንም አልበረደም። ቃጣር፣ ኢራንና ተርኪዬ እንደዚሁ በቀጠናው የወሳኝነት ሚና ያላቸው ኃይሎች መሆናቸው አይዘነጋም። ከነዚህ ባልተናነሰ የእስራኤል ሚናም በትኩረት ሊጤን ይገባል። የመካከለኛው ምስራቅ ኃይሎች በተለይ በቀይ ባህር ያላቸውን ጥቅም ለማስጠበቅ የሚረዳቸው የተለያዩ ጥረቶችን ያደርጋሉ። በሂደቱም የተመረጡ የአፍሪካ ሀገራትን ያሳትፋሉ። አሁን ላይ ኢራን፣ ቃጣርና ተርኪዬ በአፍሪካ ቀንድ የነበራቸው ተሰሚነት በሳዑዲ አረቢያና በዩናይትድ አረብ ኤምሬትስ የመተካት አዝማሚያው ጎልቶ ይታያል። በተለይ ኤምራቲ ከኤርትራ እስከ ታንዛኒያ በሚዘልቅ የወደብ መሰረተ ልማት ላይ በስፋት መሳተፏ ከኢኮኖሚ ጉዳዮች ባሻገር የስትራቴጂ ፋይዳው ያመዝናል። ሳዑዲ አረቢያ በበኩሏ በበላይነት በመትመራው በሬድ ሲ ካውንስል አማካኝነት ይህንን ወሳኝ የውሃ መስመር በተጽዕኖዋ ስር የማቆየት እንቅስቃሴ ያደረገች ነው። የኢትዮጵያ የባህር በር ፍላጎት ይህንን ጉልህ መሰናክል ማለፍ እንደሚጠበቅበት አያጠያይቅም። እስራኤልም ከአረብ ሀገራት ጋር ያላት ግንኙነት ለማሻሻል ስትጥር ቆይታለች። በዩናይትድ ስቴትስ አሸማጋይነት እንደ አውሮፓ አቆጣጠር በመስከረም 2020 የተመሰረተው የአብርሃም አኮርድስ እስራኤልን፣ ዩናይትድ አረብ ኤምሬትስን እና ባህሬንን በአባልነት ይዟል። በሂደትም ከአፍሪካ ሞሮኮና ሱዳን ተካተዋል። ይህ በቀጠናው የጂኦ ስትራቴጂ ጉዳዮች ላይ ከምዕራባውያን በተጨማሪ ቻይና በመካከለኛው ምስራቅ የሰላምና የደህንነት ጉዳዮች ላይ በንቃት መሳተፍ ጀምራለች። በቅርቡ በሳውዲ አረቢያና በኢራን መካከል ያፈራረመችው ስምምነትም ይሁን እነዚህ ሀገራትን ጨምሮ ኤምሬትስ፣ ኢትዮጵያና ግብጽ የብሪክስ አባል ሀገር መሆናቸው እየተቀየረ የመጣው የቀጠናው የኃይል ሚዛን አመላካች ተደርጎ ይወሰዳል። ቻይና በጅቡቲ ካላት የባህር ኃይል ሰፈር በተጨማሪ በኤርትራ ወይንም በሌላ የቀይ ባህር ዳርቻ ተጨማሪ ወታደራዊ ጣቢያ ብታቋቁም ወይንም ራሽያ
بسودان طرف سواكينن چمرو يوتادر طابيا يمسرت وطنوان بتاساكا وزته يوها اكالو يا هايل ميزان بجوجو يزابوال انني بيهونوچ بجيبوتي ارترا سومالي لاندنا سوماليا مرابايانن چمرو بليلوش ثلاثنيا وگنوچ يتقواقمو وتادراي سفروچن ان يا ايكونومي زونوچن تاسابيا درگو سيتاسب يا جيو استراتيجي مهدارو يبلط يا وساسبوتال የኢትዮጵያ የባህር በር የተጠቃሚነትና የባለቤትነት ጥያቄ መልስ ከነኚህ ምስቅልቅሎች ድምር ውጤት ይመነጫል። የኢትዮጵያ የባህር በር ፍላጎት እንዴት ይስተናገድ የሚል ምክረ ሐሳብ ባጭሩ ለማቅረብ ሞክራለሁ። የባህር በር ጥያቄን በተመለከተ ኢትዮጵያ የምትራምዳቸው ታሪካዊ፣ መልካ ምድራዊ፣ የኢኮኖሚና የደህንነት ሳቢዎች ከላይ ከተዘረዘሩት ቀጠናዊና ዓለም አቀፋዊ ሁኔታዎች አንጻር ሊቃኙ ይገባል። ፍላጎትና ቁርጠኝነቱ ከውስጣዊ የደህንነትና መንግስታዊ ቁመና በመነሳት ሊመዘን ብሎም ተፈጻሚነቱ ከጎረቤት ሀገራት ጋር ካለው ወቅታዊ የግንኙነት መስተጋብር አንጻር ሊተነተን ያሻል። በቀደመው ተመክሮ ላይ ተመስርቶ የባህር በር ባለቤትነት ፍላጎት መንጸባረቁና ሁሉንም አማራጭ የመዳሰስ ተነሳሽነቱ የሃያላኑን በር ማንኳኳትን ጨምሮ መኖሩ አያከራክርም። በ1940ዎቹ እና በ1980ዎቹ በአለም ደረጃ የተስተዋሉ ታላላቅ የሪዮትና የኃይል አስተላለፍ ለውጦች ዳግመኛ ሊከሰቱ የመቻላቸውን አጋጣሚ ታሳቢ አድርጎ መዘጋጀት ብልህነት ነው። የኢትዮጵያ ትልቅነት ትርክት እና አቅም ለጎረቤቶቻችን ህልውና ዋስትና እንዲሰጥ ሆኖ ሲቃኝ ብቻ የታለሙ ጥኖች የመሳካት ድል ይኖራቸዋል። የአፍሪካ የዲፕሎማሲ መቀመጫ መኮኑ እና ኢትዮጵያ የተቀበለቻቸው ዓለም አቀፍ መርሆች የሌሎችን ፍጹማዊ ሉዓላዊነት እና የግዛት አንድነት ማክበርን ይጠይቃሉ። ሆኖም ከላይ ተጠቀሱት ሁኔታዎች በቀይ ባህርም ይሁን በህንድ ውቅያኖስ ከቀጥታ ባለቤትነት ወዲህ የኢትዮጵያን ኢኮኖሚያዊና የስትራቴጂ ተጠቃሚነት የሚያረጋግጡ እርምጃዎችን ከመውሰድ አያግዱ። ትልቅ አገር ጠንካራ መንግስት አስተማማኝ የኢኮኖሚ ቁመና የመኖሩ ፋይዳ ይህንን ለማሳካት በብርቱ ያግዛል። ሰላማዊ ግንኙነትና የትብብር ቅንጅት ኮፕሬሽን ኢንተግሬሽን ማዕቀፎች ደግሞ የመተግበሪያ ቁልፍ ናቸው። የሰጥቶ መቀበል መርህ ሳይቀር ውስጣዊ ጥንካሬና በመርህ ላይ የተመሰረተ የውጭ ግንኙነትን ማራመድ ይፈልጋል። አንደኛው አማራጭ የባህር በር ጥያቄውን ሊያስተናግዱ ከሚችሉ ጎረቤት ሀገራት እና መንግስታት ጋር ያለውን ወቅታዊ ግንኙነት በጥልቅ ከመገምገም ሊነሳ ይገባል። ሁለተኛው አማራጭ ኢትዮጵያ በቀጠናው ያላትን ተሰሚነት ከማስፋት ይነሳል። ከተቻለ በጋራ ወዳጆች በኩል የሬድሲ ካውንስል አባል መሆን ቢቻል ይመከራል። ሌላኛው አማራጭ የኢጋድን የቀይ ባህር እና የኤደን ባህረ ሰላጤ ቡድን ወይንም ታስክ ፎርስ አጠናክሮ ወደ ስራ ማስገባት ነው። በመጨረሻም ኢትዮጵያ በእርግጥም የባህር በሩን አጀንዳ ለመግፋት ጉዳዩን ፍላጎቱን ከመግለጽ እና ከፖለቲካ አጀንዳነት ባሻገር በጥንቃቄና በብስለት ሊያዝ ይገባል። ያጎራባች አገራትን ጥርጣሬ በማያጭርና ትብብራቸውን በሚያረጋግጥ መልኩ ሊከናወን በተጠናና ተቋማዊ በሆነ መልኩ ሊስተናገድ ያስፈልጋል። አመሰግናለሁ። ከዚህ ቀጥሎ ዶክተር ማቸውስን ጋብዛለሁ። የወደ ጉዳይ ቁልፍ የዓለም አቀፍ የንግድና የአምራች ሰንሰለት የጀርባ አጥንት ነው። በአካባቢው የጎረቤት ሀገሮች ገና ያለሙና ግን የባህር በር ሆኖ ሊያገለግሉ የሚችሉ በደፈናው ወደ 10 የሚሆኑ የባህር በሮች አሉ። አሰብ፣ ምጽዋ፣ ጅቡቲ፣ ታጁራ፣ ፖርት ሱዳን፣ ሞምባሳ፣ ላሙ፣ ሞቃዲሾ፣ በርበራና ዘይላ ናቸው። በተቀመጠው የወደብ ተወዳዳሪነት ኢንዴክስ መሰረት በሶስት መክፈል ይቻላል። ያለሙ ወይም በከፍል የለሙ በሚል ዘይላና ታጁራ የለሙ ሆኖ የኢትዮጵያ ወጪ ንግድ ከማስተናገድ አንጻር ዝቅተኛ ፈጻጸም ያላቸው ምጽዋ፣ አሰብ፣ ሞቃዲሾና በርበራ ናቸው። ያ በርበራን መጠቀም ጀምረናል። ያው ለውጣለ ሶስተኛ ላይ የለሙና የኢትዮጵያ ወጪ ንግድ ለማስተናገድ አቅም ያላቸው ጅቡቲ፣ ሞምባሳ፣ ፖርት ሱዳንና የላሙ ፖርት ናቸው። ላሙ ያው የላፕሴት ፕሮግራም ስላለ
የሳው ሱዳንን ጀምሮ ለኢትዮጵያ አገልግሎት የሚሰጥ ነው። ያለው ርቀት ሁኔታ ስናየው በመንገድ አሰብ አንደኛ፣ ጅቡቲ ሁለተኛ፣ በርበራ ሶስተኛ ናቸው። ግን ከሎጂስቲክስ ኮምፒቲቲቭነስ አንጻር ተመሳሳይ ርቀት ማለት ይቻላል። ግን የጅቡቲ ወደብ ከመንገድ በተጨማሪ በባቡር መስመር የተገናኘ ስለሆነ ከኢትዮጵያ ድንበሮችም እስከ ወደቡ ድረስ ተመራጭ ወደብ ሆኖ ይወሰዳል። ቅድምም ቀርቧል፣ ያነሳብ ኮንከር ይደረጋል። ያለውን ግንኙነት ስትራቴጂክ ነው፣ ምክንያቱም የባቡር ኢንቨስትመንት ተደርጓል። ያ የኢትዮጵያ ሎንግ ተርም ኮሚትመንት ለወደብ መጠቀሙ ማሳያ ስለሆነ ያው ከጅቡቲ ጋር ዲካፕል ማድረግ ይከብዳል። ስትራቴጂክ አጋሪም ናት። በአጠቃላይ በባህር በር ወደቦች እና ኮሪደሮች ንጽጽር የጅቡቲ ወደብ የአሰብ ወደብ እና በርበራ ተመራጭ ሆኖ፣ ግን የጅቡቲ ከአሰብ እና በርበራ ኮምፐር ስናደርገው ያው ኮምፐርም የማይደረጉ ናቸው። የጅቡቲ በከፍተኛ ደረጃ ተመራጭ ይሆናል። የፖርት ሱዳን እና የሞምባሳ እና ኢላሙ ከማስተናገድ አቅም ከጅቡቲ ወደብ ጋር ተመሳሳይ ደረጃ ላይ የሚገኙ ቢሆንም ወደቦቹ ከኢትዮጵያ የጭነት ማዕከላት ካለው ርቀት ለምሳሌ የመርከብ መዳረሻው ጅቡቲና የመርከብ መዳረሻው ፖርት ሱዳን ቢሆን የጭነት መዳረሻ ደግሞ ባህር ዳር ቢሆን ለባህር ዳር የፖርት ሱዳን ውድ ነው፣ የጅቡቲ ይሻላል ማለት ነው። በሀገር ደረጃ ብሔራዊ የሎጂስቲክስ ስትራቴጂ በሚኒስትሮች ምክር ቤት የጸደቀ የአስር ዓመት ስትራቴጂ አለ። እዛ ላይ አማራጭ ወደቦችን መጠቀም እንዳለብን ይገልጻል። ሁለተኛ በዘርፍ ፖሊሲ አለ። የሎጂስቲክስ ሴክተር እና ትራንስፖርት ሴክተር ፖሊሲዎች 2020 ላይ በካውንስሉ ሚኒስቴር የጸደቀ ነው። ወደቦችን በጋራ የማልማት ፖሊሲ በግልጽ ያስቀምጣል። መጠባበቂያ ወደብ የመፈለግ አማራጭም ያስቀምጣል። በዚህ ፖሊሲና ስትራቴጂ መሰረት የጅቡቲ ወደብ ያስፈላጊ ነው። ስትራቴጂ ፓርትነር ነው። ሎንግ ተርም ኢንቨስትመንት ባቡር ላይ ኢንቨስት አድርገናል። ወዳጅነት ይቀጥላል። ለዛ የሚመጥን ግን ተቋም የለም። ኢትዮ ጅቡቲ ኮሪደር ኦቶሪቲ ተቋም ማቋቋም፣ ተቋም መገንባትና ስትራቴጂክ አጋርነቱን ይበልጥ ማጠናከር ያስፈልጋል። በሁለተኛ ደረጃ የበርበራና አሰብ ወደቦች ላይ በጋራ የማልማትና የባለቤትነት ስትራቴጂን መከተል ያስፈልጋል። ሶስተኛ ላይ አማራጭ ወደብ የማፈላለግና በስዋፕ ወይ በሌሎች በርጌን በተለይ ፖቴንሻል አለው የዜላ ወደብን በዛ ማየት ይቻላል። በየአካባቢው የሚገኙ የባህር ወደቦችን ደግሞ በልካቸው የመጠቀም ስትራቴጂ መከተል ያስፈልጋል። ምጽዋ ወደብ ለሰሜኑ የሀገራችን ክፍል፣ ፖርት ሱዳን ለሰሜን ምዕራብ የሀገራችን ክፍል፣ ላሙና ሞምባሳ ለደቡብ የሀገራችን ክፍሎች በመጠቀም አማራጭ ማስቀመጥ ይቻላል። በመጨረሻም የባህር በር የመጠቀም መብት የዩናይትድ ኔሽንስ ኮንቬንሽን ኦን ዘ ሎው ኦፍ ዘ ሲ 1982 የተሰጠው መብት እንደተጠበቀ ሆኖ የባለቤትነት ኢኮኖሚያዊ ጠቀሜታ ከቴሪ አንጻር የናቹራል ሪሶርስ ቤዝድ ቪው እንዲሁም በኢንስቲቱሽናል ቴሪ የተደገፈ ነው። የናቹራል ሪሶርስ ቤዝድ ቪውን ተከትለን ኢትዮጵያ የባህር በር ባለቤት የመሆን ጥያቄ እውን ቢሆን ዋጋው ስንት ነው በሚለው ይታያል ማለት ነው። በዛ የሚመጥን ኢንቨስትመንት መተንተን ያስፈልጋል። ቀጥሎ የወደብ ባለቤት ሲኮን የወደብ ማልማትን ስለሚያስከትል ብዙ ኢንቨስትመንት ስለሚፈልግ የተቋም ግንባታን ስለሚያስከትል ተቋም ሲገነባ ያው ሌጂቲመሲም ያመጣል። በሪሶርስ ቤዝድ ቪው ኮስት ቤኔፊት አናሊሲስ አድርገን ወጪው ከጥቅሙ የሚበልጥ ከሆነ አሁን የለሙ ወደቦችን መጠቀም ይቻላል የሚል ሪኮመንዴሽን ሊመጣ ይችላል። ግን በኢንስቲቱሽናል ቴሪ የኢኮኖሚክ አስፔክቱን ብቻ ሳይሆን ፈርዘር የሶስቴናቢሊቲ እና የሪስክ ፋክተሮችን ማየት እንዳለብን የፖርት ኦቶሪቲ የፖርት ኢንተርፕራይዝ የመገንባት ሂደት የመንግስት ማንዴት ይሆናል ማለት ነው። በተለይ የኢትዮጵያ ኢኮኖሚ ከሌሎች ጎረቤት ሀገሮች ጋር አብሮ የማደግ የአፍሪካ
አህጉራዊ የንግድ ቀጠና ትስስር አካል ስለሆነ በተለይ የምስራቅ በሩን የኢኮኖሚ ቀጠና ልማት የኢኮኖሚ ኮሪደር ዴቨሎፕመንት በድሬዳዋ ነጻ የንግድ ቀጠና ፍሪ ትሬድ ዞን በኦሮሚያ የገዳ ስፔሻል ኢኮኖሚክ ዞን እና በየቦታው የካርጎ ሴንተርስ የምርት ቦታዎች ያሉትን ኢኮኖሚክ ዞኖች በማደራጀትና ተቋማትን በመገንባት ኢትዮጵያ በማደጓ የአፍሪካ ሀገሮች የፍሪ ትሬድ ኢንተግሬሽኑ ስለመጣ የወደብ ጥያቄ የአገልግሎት ጥያቄ ስለመሆን በጊዜ ሂደት ጎረቤት ሀገሮች የኢትዮጵያ ኢኮኖሚ ለመጋራት ስለሚፈልጉ የወደብ ጥያቄ ራሳቸው ገፍቶ ተጠቀሙ ሊሉ ይችላሉ። የተጠቀሙ ጥያቄ ሳቢ ኃይል ወይ ፑል ፋክተር ሆኖ ሊመጣ ይችላል የሚል እምነት አለኝ። እንግዲህ የባህር በሩን በኮሪደር ኮንቴክስት በተለይ የምስራቅ አፍሪካ የጅቡቲ አዲስ አበባ ጁባ ካምፓላ የኢኮኖሚ ኮሪደር ቅርብ ጊዜ ተጀመረው የአፍሪካ ፍሪ ትሬድ አግሪመንት አካል ስለሆነ በዚህ መልኩ የወደብ ጥያቄ በዛ ማይከብ ውስጥ ታይቶ ኢትዮጵያ የወደብ በጋራ የማልማትና ሌሎች አማራጮችን ደግሞ በቅልጥፍና መጠቀም እድል ይኖራታል የሚል እምነት አለኝ። ሶስተኛ አቅራቢያችን አምባሳደር ኢብራሂም በዲፕሎማሲ እና በዓለም አቀፍ ጉዳይ ነው የሚያገርጉት። ወደብ በሚመለከት ተጋብዘዋል። አሁን ጊዜው የእርስዎ ነው። የኢትዮጵያ ባህር በር ጥያቄና ከሀገራዊና ከዓለም አቀፋዊ ህግ እና ከዲፕሎማሲ አንጻር ነው ለማየት የሚሞክረው። በኢንተርናሽናል ህግ ዲፕሎማሲና ኢንተርናሽናል ህግ አብሮ የሚሄድ ነገር ነው። ኢንተርናሽናል ህግ አንዱ ምንጩ ዲፕሎማሲ ነው። ህግ ማለት የአገሮቹ ስምምነት ነው። አገሮቹ የሚደርሱበት ውሳኔ ነው። ኢንተርናሽናል ህግ ስናወራ ዲፕሎማሲም ታሳቢ በማድረግ መሆን እንዳለበት ነው የምገምተው። የመጀመሪያው ደረጃ የኢትዮጵያ የባህር ባለቤትነትና እጦት ከዓለም ህግ አኳያ ስንናገር ይሄ ከ17ኛው መቶ ክፍለ ዓመት ዘምሮ ክርክር የነበረበት ጉዳይ ነው። በዛን ጊዜ የኦፕን ሲ እና ክሎዝድ ሲ የሚባል ሁለት አስተሳሰቦች የነበረበት ወቅት ነበር። በተለይ እነዚህ ታላላቅ የአውሮፓ ሀገሮች ብዙ መሬትን የተቆጣጠሩ ሀገሮች ውሃውንም የመቆጣጠር ፍላጎት ስለነበራቸው በጥቂት ሀገሮች ውሃው መያዝ አለበት፣ ቁጥጥር ስር መቆየት አለበት የሚል እንትን ነበራቸው። ሌላ ሁለተኛ ነገር ደግሞ ሀገሮች ውሃውንም ትንሽም ትልቅም ሀገር ድሃም ሀብታምም ሀገር ያለምን ውሃ መቆጣጠር አለባቸው የሚለው እንደ ሆጎ ግሩሸስ የመሳሰሉ ሰዎችም ፍላስፋዎችም ነበሩ። በምሁራን ደረጃ በየዩኒቨርሲቲዎቹ ውይይት ሲካሄድባቸው፣ አስተያየቶች ሲሰጡ፣ ዲቤት ሲካሄድ በሂደት መንግስታቶች ይህን አጀንዳ ወስደው ስምምነት ወደ ማዘጋጀት የተጀመረበት ጊዜ ነው። ከዚህ የባርሴሎና ስምምነት የምንለው በመጀመሪያ ደረጃ የነበረ ስምምነት ነው። በ1921 ባርሴሎና ስምምነት የብዙዎቹን ሀገሮች በተለይ ላንድሎክድ የሆኑ ሀገሮችንም በዛን ጊዜም ላንድሎክድም የነበሩም ስለነበሩ እና ደግሞ ይሄ ባህር ጉዞን አክሰስ ቱ ዘ ሲ የመሳሰለውን ጉዳይ የሚመለከት ጉዳይ በመሆኑ ይህንን ሙሉ በሙሉ ሊፈታ አልቻለም። ስለዚህ ዲፕሎማሲ በሀገሮች መካከል የነበረው ውይይቱ እየቀጠለ የመጣበትና ምሁራኖች ደግሞ በዚህ ላይ ብዙ ሀሳቦቻቸውን እያካፈሉ የመጡበት ጊዜ ስለነበረ የነበረው ምንድን ነው? በ1958 ዓመተ ምህረት እንደገና ሌላ ዓለም አቀፍ ስምምነት የጄኔቫ ስምምነት፣ ከዚያ በኋላ ደግሞ በ1965 የኒውዮርክ እየተባለ በተለያዩ ጊዜያት ዓለም አቀፍ ስምምነቶች የዲፕሎማሲ ውጤቶች ናቸው። በነገራችን ላይ እነዚህ በኋላም በመጨረሻ በ1982 እና አሁን እየተገዛ ዓለም እየተገዛበት ያለው የባህር ሕግ የወጣበት ጊዜ ነው። የባህር ሕግ ሲወጣ እና ኢትዮጵያ አክቲቭሊ ተሳትፋለች በዛ ጉዳይ ውስጥ በቡድን ተካፍለው አገሮች እርስ በርሳቸው የሚራኮቱበት ጊዜ ነበረ። በዛን ጊዜ የአፍሪካ ሀገሮች የነበሩበት ሁኔታ አንደኛ ቁጥራቸው ትንሽ ነበር፣ ሁለተኛ ደካማዎች ናቸው፣ አንደር ዲቨሎፕድ ናቸው። ጠንካራ የሆኑ አገሮች ፍላጎት ነበረ እየተንጸባረቀ የነበረው። ስምምነቱ ለማንኛውም አሁን ባለበት መልኩ ቆየ። በሁለተኛ ደረጃ ኢትዮጵያ ከተቀበለቻቸው ዓለም አቀፍ ሕጎች አንጻር የኢትዮጵያ የወደብ ጥያቄ
እንዴት ሊስተናገድ ይችላል ነው ይሄ አንዱ ውይይት ነው መጀመሪያ ባገሮች ውስጥ የሚዳብ በውይይት የሚካሄድበት ነው ምሁራኖች የሚያንጸባርቁት አስተያየት ነው ይሄ መንግስታቶች በኋላ ተረክበው ከጎረቤት አገሮች ጋራ የሚወያዩበት ነው የሰጥቶ መቀበል የተባለው በዚህ ውስጥ የሚገባበት ጉዳይ ነው ከዚህ ሂደት ውስጥ የምናገኘው ጥቅም አለን ወይ ብለው አገሮች ይሄንን ጉዳይ እንዲያጠኑ እንዲሸራሸር ያደርጉት ነው ለዚህ ደግሞ እንደ ኢንጂን ሆኖ ማገልገል ያለባቸው ኦብቪየስሊ ምሁራኖች ናቸው ስለዚህ በጋራ እንዴት እንጠቀማለን በሚለው ጉዳይ ላይ መሰራት መቻል አለበት የኢትዮጵያ ምሁራኖች ብቻ አይደለም መሆን ያለበት የሌሎችም የኮስት ላይን አገሮችም ያለ ጉዳይ እንደ ኢሹ አንስተው ሊወያዩበት ይገባል ከዚያ በኋላ ሐሳቦች ይመጣሉ በዛ በሐሳብ መሰረት መንግስታት ተረክበው በዚህ ጉዳይ ላይ እርስ በርሳቸው የዲፕሎማቲክ ውይይት ይጀምራል ማለት ነው ኔጎሺሽን ይኖራል ዳያሊጉ ይኖራል ይሄንን አንዱን አንዱን በማሳመት የበለጠ ከዚህ ሂደት ተጠቃሚ ሆናለሁ የሚል ወገን ካለ ወደ ባይላተራል የሆነ ስምምነት የምንመጣበት ሁኔታ አለ መነሻ መሆን ያለባቸው ምሁራኖች ናቸው የሚል እምነት ነው ያለኝ እኔ ስለዚህ እንዴት አድርገን ተግባብተን እንዴት አድርገን ጎረቤቶችን አገሮች አሳምነን እንዲና ይሄንን እዚህ ቦታ ላይ እንደርሳለን የሚለው የኛ የቤት ስራ ነው ይሄንን የቤት ስራ አቅጣጫውን ማብራራት ያለባቸው ማሳየት ያለባቸው እኔ ምሁራኖች ዩኒቨርሲቲዎች ናቸው ብዬ ነው ማምነው በሶስተኛ ደረጃ የአፍሪካ ህብረትስ ሚና ምንድነው ነው አፍሪካ ህብረት ከፍተኛ የሆነ በሎ ኦፍ ዘ ሲ ላይ ዝግጅት ላይ ትልቅ ሮል የነበረው ነው አፍሪካ ህብረት ላይ በአፍሪካ ውስጥ 16 ላንድ ሎጅ ጋገሮች አሉ ከዚያ ውስጥ ሁለቱ አልነበሩ 14 13 ነበሩ እነዚህ ሀገሮች ደግሞ ደካሞች ናቸው ሐሳባቸውን በዛ ኢንተርናሽናል መድረክ ላይ ደግሞ ጥቅማቸውን ማራመድ የሚችሉ አቅምም አልነበራቸው የኢኮኖሚ አቅም አልነበራቸው የመሳተፍም አቅም አልነበራቸው ይሄ እንግዲህ ከ50 አመት በፊት ማለት ነው ስለዚህ አፍሪካ ህብረት ኦዩ በዛን ጊዜ የከፍተኛ ሚና ሲጫወት የነበረበት ስላለ እሱን በሚገባ ወጥቷል በተለይ ደግሞ በባርሴሎናም ስምምነት በጄኔቫውም ስምምነት ከዩኤን ኮንቬንሽንም ወደ አፍሪካ የአፍሪካ ህብረት ኢንተርናላይዝ እንዲደረግና መብታቸውም እንዲከፈር ከፍተኛ ጉባኤዎችን አካሂዷል በአፍሪካ ውስጥ ያሉትን ችግሮች የመቅረፍ አሁንም እድል አለው ይሞክራል መሆንም አለበት ምክንያቱም የኒህ አይነት ችግሮች ሊፈጡ ከሚችሉበት አንዱ ሀገሮች ኢንተግሬሽን ይበለጥ እንዲቀራረቡና በቀቅርብ ጊዜ ወዲህ በአፍሪካ ውስጥ የነበረው ይሄ ድንበር አልባ ሀገሮች ቪዛ አልባ እኒህ አይነቶቹ ህብረተሰቦችን ለመፍጠር የምናደርገው ምናልባት በዚህ በድንበር ጉዳይ ላይ አንድ አገር አንድ አካባቢ ከሆኑ እነዚህን ሀገሮች የማቀራረብና የሚያስፈልገውን አክሰስ ቱ ዘ ሲ ነው ቀለል የሚልበት ሁኔታ ይኖራል ከዚህ ጋር በተያያዘ በተለይ ኢንትግሬሽኑን ኮሜሳ የምንለው ኢስት አፍሪካን የኢጋድ እነዚህ ቡድኖችም ወሳኞች ናቸው እነዚህም ደግሞ አንዱ በአፍሪካ ህብረት ማዕቀፍ ውስጥ ያሉ ስለሆኑ እንደነዚህ አይነቱ ያሉትን ግንኙነቶች ማገዝ ያስፈልጋል እነዚህ በሚፋጠኑበት ጊዜ እንዲህ አይነት ችግሮቹ እየተቃለሉ የሚመጡበት ሁኔታ አለ ከዚህ ጋር በተያያዘ እንደ ፕሬዚደንቶች ለመግለጽ አልፎ አልፎ አንድ 11 እኔ ያገኘኋቸው ለዚህ ቤት ግን ሬሌቨንት ብዬ ያልኳቸው 11 ፕሬዚደንቶች አሉ። ለምሳሌ ዲአርሲ እና ኮንጎ ያደረጉት ስምምነት መሰረት በቅኝ ግዛቶቻቸው አማካኝነት አንጎላ ለኮንጎ የባህር ወደብ ሰጥታታለች። ጆርዳን እና ሳውዲ አረቢያም ተመሳሳይ እንትን አለ። በሁለቱ በነበረው ስምምነት የስዋፕ ስምምነት ወደብ አግኝታለች ጆርዳን በዚህ በአካባ። ሌላው ቡርኪና ፋሶና ኒጀር የወደብ አይደለም ግን መሬት ተለዋውጣዋል በዚህ ባለ አገሮች በሚያደርጉት ስምምነትና ውይይት። ሌላውኛው አገራችን ላይ ምናልባት ለተሰሙት ይችላልላችሁ በኢትዮጵያና በኬንያ የመሬት ልውውጥ ተደርጓል እኮ ኬንያ የምትፈልገው መሬት አለ ገዳዱማ የሚባል መሬት ለኢትዮጵያ ተሰጠች ጎዶማ የሚባለው መሬት ደግሞ ለኬንያ የሰጠንበት ሁኔታ አለ ፕራክቲሱ አለ ይሄ። ሌላው ኢንዲያና ባንግላዴሽም እንደዚሁ ጉዳይ ነበራቸው ይሄ መሬት ላይ ነው በርግጥ ይሄ ጉዳይ ላይ በ2015 በቅርብ ጊዜ ነው የዛሬ 7 8 አመት ባንግላዴሽ ወደ 111 ቦርድ አግኝታለች በዚህ ድርድር ከኢንዲያ ከህንድ ማለት ነው ህንድ ደግሞ 51 መንደሮችን የተለዋወጡበት ሁኔታ አለ ስለዚህ ፕራክቲሱ አለ። ሌላው ክርጊስታንና ኡዝቤክስታንም እንደዚሁ ተመሳሳይ ግንኙነት አድርገዋል። ሌላው ቦስኒያ ሄርዘጎቪናና ክሮሺያም እንዲሁ አድርገዋል። ብሎሽ የሚባል የክሮሺያ ከተማ አለች ኑዌም የሚባል የቦስኒያ ከተማ አሉ። እነዚህ አንዱ አንዱን አክሰስ እንዲያገኝ የተደረገበት ውይይት አለ ስምምነት አለ። ሌላው ዩክሬንና ሞልዶቫ ላንድሎክድ ሀገር ናት
جن ك ك ك ك يوكرين قارب هذا الرجشو جن يونت مسرد بولت شيء أثرات سمنت لداني بونزلاي أكسس أجيت هالج يه و اسمه تومياتر صفاتي على لوبورت أجيت هالج ليناو أيرلندا بلجيم مريت لوجود أدرجوال مريت وتشون قاي يميان سبيهونم لمثال نيدرلاند هامس هكتار مريت كبلجيم أجيت هالج بلجيم دكمو أمس هكتار مريت كناج لوجود وعلى براكتيس وعلى ليناو بوليفيا نا تشيلينو في عيال تقواتش أناجر سكالة معك أفرد بيتي تهدب بتمكنيات بتلا يزيك ي يباسيفيك وانزلاي كده مثيل عند أرقام كيلومتر رزمت يالون مريت بالا بيتنا توي يبوليفيا هنا بربتنا بقولت واجروش مكاكل ورنت تدرجو بشي زت أي متو أرقام تمرت بتدرج اسم منت مريتون تشيلي وصلت بتموري ثانو وأنا بس من منت لا يهت جستو نورو قيتو بوليفيا جن مريتي ملشي على الجات يقبلني الله ليش بزي مكنيات تكرروا بهولت شيء أسراسوس أما تمرت قداو لا لما كفر البيت كربون أمبر برجت يعلم عن كفر البيت يسات أو من دونه ونيا ماس قدر عن نشلم بويت يهش على الصوت ويجي تشون كتلو على بتوني تعلى ليلاو ليز أغرمنتنا ببوليفيا نابيرو مكاكلنا يه قدا يه بهولت شيء أسرة تدرج اسمه من نتنا إلو متبال وده بالج يه نبرة النتوى بيرو نو بيرو يعني لبوليفيا بزت أنا زت إني عملت ليس يسات تجربة هوني تعلى لذلك عندي هاي نت بزو براكت إني نتيجة توصل نتنو دي لما كريو ما كركوت بزو براكت يسوي تشالو نزين هلو بمايت ما درج على بنيا من دنو نو عندنا كذي بفيت بعلم كف درجة يتلاجوا وده بعلم أجروش كغربيت يبحر دارج أجروش جارا ويتوشين أدرجو يبحر برياجنو بزو أقعد أمي وتشالو لذلك يتشالل ويتو لينوريش يقبل بلقيت سلامي بوهنا منجد أجر أشنم تمسح سعيد ياك يبتانسا تجبي يميت أبكنا أسفل لاجيمنو عدي سنة قرايت اللهم لا مالتنا هنا هلا الدنيا أربعة بعلم أكف درجة يود بعلم أجر وتشالو أسرع سدست في أفريقيا يود بأجر وتشالو تياك وش كونسرن الله شو سفي بزوش أجر وتشالو باش ويتو من ياد الرجوي على بتوني تاوي تشالو يالتقوا أشون قد داوي تشالو نيبال مثلا أنا تذكر العام منغوليا عند أفغانستان نزي ميجر تذكر على باشوا على روشناش تذكروا شو قالوا إن ديت النفط هاتشوا يميلونه يعني كجمة توصلوا بنيا بكلم ما يتن ديت النادرك من بالنادر قنوا هن النجار قون للنادر قوي من نشلوا يميلونهم أهونم بهون كمهران راس لا يميورجوا قد هذا اللب ناتون عنده يمرم مرزف عنده يهمون دال لبته مهونه. كانديدات لقوم بزوا عجروش كان. كنا سوا عجروش قال يتنياو بنادر جنو يتنياو نزين عجروش مسابة من نشلو. أهونم بيهون يمهوران سرانو. زاري أيانو هك دبلوماسي ناجيو بوليتيكسنو. I think بكتاي سنة كالوش من اللالو فوكلرو تبابو بك أي بحر زوري علي. وي بزي باب هاربر لا يميل نغر نالن بيتس فارغالو ايتيوبيا تياكي فتحاوي يودب اتقاقم ايدلم اوف كورس اسونم ما يتشالال ودب انديت نتقم يميلو اهون يالو تياكي جن باند وقت بتاريك بايتينيك بتفطرو يتنسا ايتيوبيا نبرات يبهاربر يهنن ميس ارغنوال يميل تياكي نو نا اذا لا ما يت يالبن يمسلنيال يالما قفيك يالما قف ويل ويييت قامي ناتشو وي ريديفاي مادرغا يتشاليم وي مثال ارجيس اغريمنت ليلوچونيم كاين مريوچ سيفرمو بوليتيكال ساينس وست ناشونال انترست ريجيم انترست ليدرز ايدوسانكراسي منيلاچو نغاروچ allu كبيهراوي تقيم وطا يالو گوداوچ سيوسنو ጎን ለጎን ደሞ ሙራኒ ተቻሉ ይከራከራሉ ዜጎች ይከራከራሉ ማለት ነው ከቤራዊ ጥቅም ሲወጣ ለምሳሌ አልጀርስ አግሪመንት ሌሎችንም ከዚህ በፊት ተነበሩት ከቤራዊ ጥቅም ወጣ ይላሉ ያሰምናቸው ነገሮች ሙራኒ ላለቹ ደሞ ጎን ለጎን ይሄ ትክክለ አይደለም ቤራዊ ጥቅማችን የሚጎዳ ነው ከቤራዊ ጥቅማችን ጋር አይሄድም ብሎ ሶሳይቲው ኮሚኒቲው ደሞ ይቃወማል ማለት ነውና ይሄንን በዛ አንጻር እንዴት ነው የሚታየው ነው ጂኦፖለቲክስ እንዴት ነው የሚታየው አሁን በዚህ ሁኔታ ውስጥ ኢትዮጵያ መጠየቋ ምን አይነት ጂኦፖለቲካል ሪቫይለሪ አድቫንቴጅ አላት የተለያዩ ኤክስፒሪየንሶች አሉ ኢንተርናሽናሊ እና የትኛውን አፕሮች ነው መከተል ያለብን መሬት በመቀያየር የሚል ጥያቄ ቀርቧል በሊዝ ፖርት ማግኔት ይቻላል ሌሎችም አይነት አፕሮቾች ይኖሩ ይችላሉና ያ የቤስራችንን በውስጥ ሰርተን ምን ፈልገውን ጥያቄ በትክክል
መጠየቅ ይገባል የሚለው ጉዳይ ላይ የበለጠ እሱ ላይ እንደው ማብራሪያ ቢሰጥበት በተለይ መሬት በመቀያየር ፖርት ማግኔትም ሊቻል ይችላል የውስጥ መሬትንም እንደዚሁ በፍላጎት መሰረት መቀያየር የሚቻልበት አለ ፖርት ደግሞ በሊዝም እንግዲህ የሚገኝበት አይነት የተለያየ አካሄዶች ይኖሩ ይችላሉና እንደው የኢትዮጵያ የፖርት ተጠቃሚነት ጥያቄ በየትኛው መንገድ ነው ሊስተናገድ የሚችለው በየትኛው አፕሮች ቢካሄድ ነው ለኢትዮጵያ አዋጭነት ያለው የሚለውን እንደው ማብራሪያ ቢሰጥበት ብዬ ነው የባህር በር ጥያቄ ዛሬም ተነሳ ትላንትና ሚኑር የኢትዮጵያውያን ፍላጎት መሆኑ አይካድም ኢትዮጵያውያን እንደ ሀገር የባህር በር ማግኘት ጥያቄያቸው የመንግስትም ሆነ የግለሰብ እንደ መብት የሚታይ ነው ይሄንን ልንሸሸው አንችልም በርግጥ አሁን ላይ ጥያቄው ቀርቧል ተጠቃሚነት ሳይሆን የባህር በር ባለቤትነት የባህር በር ጥያቄ በመንግስት በኩል እየቀረበ ነው እዚህ ውይይት መንገድ ከፍቷል ስለዚህ ጥያቄው አለ ይሄንን ጥያቄ በምን መንገድ ነው የምናስተናግደው ነው የህዝብ ፍላጎት አለ ፊት የነበረ አሁን ላይ ይሄንን ማስፈጸም እንችላለን ወይ እንቅፋቶቻችን ምንድናቸው የሚለው ላይ ነው ማተኮር የሚያስፈልገው እና ብዙ አማራጮች ለውይይት እየቀረቡ እንደሆኑ ስለማቅ ወደፊት እንግዲህ በራሳቸው መንገድ ይወጣል እንደኔ እንደ ግል እምነት ኢትዮጵያ የባህር በር ቢኖራት አልጠላ ምኞትና እነታ መጣጣም አለባቸው ይሄንን ማድረግ የሚችል ጠንካራ ትውልድ ያስፈልግ ለኔ አሁን የሚያኮራው ደስ የሚለው ነጥብ ሙከራ ማድረግ መጠየቅ ጀምረናል ዛሬ ላይ ይሳካ ይችላል ግን ትውልዱ መጠየቅ ከጀመረ እንደ ሸቀጥ የምናስበውን የወደብ ጥያቄ እንደ ብሔራዊ መብት ማንሳት ከጀመርን የሆነ ወቅት ላይ ሊመጣ ይችላል ያ የሚሆነው ግን በእኛ ፍላጎት ብቻ ሳይሆን አንደኛ የኛ የውስጥ ጉዳይ መጠናከር አለበት ሁለተኛ የቀጠናውና የዓለም የፖለቲካ ጉዳይ የሪዮት ዓለም ጉዳይ ሊስተካከል ይገባል ያንን ኦፖርቹኒቲ እየጠበቅን እየተዘጋጀን መቆየት አለብን እኛ ማየት መገንዘብም ያለብን የኢትዮጵያ ብቻ ጥቅም ይከበርበት ብቻ አይደለም መውሰድ ያለብን ለሁላችንም በሚጠቅም መልኩ ምንድናቸው የትኞቹ ናቸው ሁላችንንም በአንድ ላይ ሊያቆመን የሚችለው በጋራ ችግሮቻችን ልንፈታ የምንችልባቸው መንገዶች ምንድናቸው አሁንም ይሄን እንዲመልሱ የሚችሉት በጥናት ምሁራኖች እንደሆኑ ገምታለሁ ሌላ እኛ ራሳችንን አፒሊንግ ማድረግ አለብን ሌሎች ሀገሮች ይሄንን የኛን ሐሳብ እንዲቀበሉት ማድረግ መቻል አለብን ተጠናከረ ሀገር በመፍጠር ጠንካራ በህዝብ ለህዝብ ግንኙነቱን እዚህ ያለውን በማጠናከር ልማታችንን በማጠናከር ሀብታምና ብቃት ያለን ትልቅ ሀገር ብንሆን እኮ ሁሉም ሀገር እንኳን በዚህ በድንበር ከሌላ ቦታም እኮ አብሬ ከእናንተ ጋር እንስራ የሚልበት ሁኔታ ሊመጣ ይችላል ስለዚህ ራሳችንን ማጠናከር መቻል አለብን በተለይ ካለን ሀብት ጋር ተያይዞ ይህንን በጋራ መጠቀም መቻሉ ላይ ብዙ ሀገሮችን ልናማልል የምንችልበት መንገድ እንዳለ ይታየኛል ለዚህ ደግሞ መፍትሄው የሚመጣው ሊመጣ የሚችል አስተያየቱ ከምሁራን እንደሆነ ገምታለሁ አሁን እየተነጋገርን ያለው ባለው ማዕቀፍ ውስጥ ነው በውይይት እንፍታው ሌሎቹ ሊመርጡን በሚችሉበት መንገድ ራሳችንን በማንኛውም መንገድ ዝግጁ ማድረግ እንዳለብን ገምታለሁ ኤርፖርት ኦፕሽኑ የትኛው ነው ለተባለው በግልጽ በፖሊሲው የተቀመጠው በጋራ ባለቤትና የማልማት ፖሊሲ የመንግስት ፖሊሲ ነው የጸደቀ ፖሊሲ ነው አዋጭ የተባለው ይሄ ነው ፖቴንሻል ካንዲዴትስ በርበራና ሰብ ናቸው በስትራቴጂው ደግሞ አዋጪ የወደብ አጠቃቀም ዶሚናንት ፖርት ዩቲላይዜሽን አሁንም ጅቡቲ ነው ግን የዲፔንደንሲ ለመቀነስ አማራጭ ወደቦችን እንጠቀም በልኩ የሚል ነው ኦፕቲማል የሚሆነው ይሄ ነው